በተለያየ ጊዜ የተለያዩ ከባድ ተሽከርካሪዎችና ማሽነሪዎች በግለሰቦች አማካኝነት በኢንቨስትመንት ስም በብዙ የውጭ ምንዛሬ ወደ ሀገር ውስጥ እንዲገቡ ይደረጋል። እነዚህ ንብረቶች አገልግሎት ከሰጡ በኋላ ከሚመለከተው አካል ፍቃድ ውጭ አካላታቸው ተፈታቶ ለመለዋወጫነት ሲሸጡ ይስተዋላል። ይህ ደግሞ በአገር ኢኮኖሚ ላይ ከፍተኛ ጫና ያሳድራል። ቢሆንም ግን በወንጀል ድርጊትነቱ በሕግ ተጠያቂነትን ለማረጋገጥ ብዙ ችግሮች እንዳሉበትም ይነገራል። ተጠርጣሪዎቹ ብዛታቸው 13 ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 አካባቢ በአንድ ጋራጅ ውስጥ ከሚመለከተው አካል ፍቃድ ውጭ እስካባተር በመባል የሚታወቀው ከባድ ተሽከርካሪ የተለያዩ አካላቱን ሲበታትኑ ተይዘዋል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ተወካይ ምክትል ኢንስፔክተር ታሪኩ ዳዊት ስለ ወንጀል አፈጻጸሙ ተናግረዋል። በህግ ያልተፈቀደበትን መኪና እርድ ሲፈጽሙ ማህበረሰብ በደረሰን ጥቆማ መንገድ ትራንስፖርት ስፖርት ፍቃድ ሳይሰጣቸው ተሽከርካሪዎቹን ሲበትኑ ቦታው ለጋራጅ ያልተፈቀደ ለማጋዘን የተፈቀደበት ቦታ እስካቫተር ማሽን ብዛት 7 ግምታቸው ወደ 14 ሚሊዮን የሚያወጣ ንብረት በመበተን ላይ ያሉ ህገወጥ እርድ እየፈጸሙ ላይ ያሉ እጅግ ለመያዝ ተችሏል። አንዳንድ ግለሰቦች የራሳቸውን ጥቅም በማስቀደምና በሀገር ኢኮኖሚ ላይ ጉዳት በሚያስከትል ሁኔታ የተሽከርካሪ አካላትን ከባለድርሻ አካላት እውቅና ውጭ እየፈታቱ መሆናቸውንና ይህም በወንጀል እንደሚያስጠይቅ የትራንስፖርትና ሎጂስቲክ ሚኒስቴር የስራ ኃላፊዎች ተናግረዋል። መኪኖቹ ከመጡበት አገልግሎት ውጪ በታትነው ወይም ደግሞ አርደው የሚሸጡበት ምክንያት የተለያዩ ምክንያቶች ሊቀርቡ ይችላሉ። እንደኛ ሀሳቤ ግን አንደኛ ማሽኖቹ ከጥቅም ውጭ ሲሆኑ ላይሰሩ ይችላሉ የሚል ነገር ካለ አገልግሎት ካልሰጡ ወደዛ ሊሄዱ ይችላሉ። ሁለተኛ ስፔር ፓርት በቂ ስፔር ፓርት ላይኖር ይችላል ሀገር ውስጥ። ሶስተኛ ማሽኖቹ በጣም ኦልድ ከመሆናቸው የተነሳ አገልግሎታቸውን ሊጨርሱ ይችላሉ። ከዛ አኳያ ሊያርዱ ይችላሉ እና ሌሎች ምክንያቶች መጥቀስ ይቻላል። በአደጋ በጣም ከተጎዱና ውስጥ ያለው ማሽን ወይም ደግሞ አንዱ ፓርት በጣም ወሳኝ የሆነውን ፓርት ከጥቅም ውጭ ከሆነ ያንን ማሽን ገዝቶ ከመቅጠም ይበልጥ ያንን አርደው ወይም ደግሞ በታት ነው ለሌላ ነገር መዋሉ አድቫንቴጅስ መሆኑን ካመኑበት በኋላ ያንን ሊያርዱ ይችላሉ። ግን ይሄ ውስን ምክንያቶች ናቸው። የተለያዩ ምክንያቶች ሊያቀርቡ ይችላሉ። የተለያዩ አማራጮችን መሳሪያዎችን ጠግኖ ወደ ስራ ከማስገባት ይልቅ በዚህኛው ሁኔታ ወደ ገበያ ባውለው መጠቀም ይችላሉ ከሚል አንጻር ወደዛ ይገባል። አንድ ተሽከርካሪ የአገልግሎት ጊዜውን ካጠናቀቀ ባለንብረቶች አስፈላጊውን ማስረጃ በመያዝ ወደ መስሪያ ቤት በአካል ቀርበው ይወገድልን ጥያቄ ካቀረቡ በኋላ ሕጉን በተከተለ መልኩ አገልግሎት እንደሚሰጡ የስራ ኃላፊዎቹ ይናገራሉ። መስሪያ ቤቱ የራሱን አሰራር ከቅርብ ጊዜ ወዲህ የቀየሰው አለ፣ ማንዋል አዘጋጅቷል። አንድ የኮንስትራክሽን መሳሪያ ባለቤት መጠገን የማይችል ወደ ስራ ተመልሶ ደግሞ ምርታማ ሊሆን የማይችል ከሆነ አሰራር አለው። በዛ አሰራር መሰረት ማመልከቻውን እንዲወገድለት ወይ ደግሞ ሊብሬ እንዲመለስለት አመልክቶ ከዛ በኋላ የኮንስትራክሽን መሳሪያው ሊብሬውን ለመመለስ ወይ ደግሞ ለመወገድ ያለ ሁኔታ ላይ የሚሆን ኮንዲሽኑ በዛ ደረጃ ላይ ያለ ከሆነ ራሱ ከመስሪያ ቤቱ ከየትኛውም እዳ ነጻ መሆኑ ከተረጋገጠ በኋላ በተመረጠለት የማስወገጃ መንገዶች እንዲያስወግድ ይደረጋል። ያ ማለት ተመልሶ ወደ ኢንዱስትሪ እንዳይመለስ፣ ፋይሉም ደግሞ ተመልሶ ለሌላ ወንጀል መጠቀሚያ እንዳይሆን ዝግ እንዲሆን፣ ከየትኛውም የመንግስት እዳ፣ ከፍርድ ቤት እዳዎች፣ ከባንክ እዳዎች ነጻ መሆኑ ተረጋግጦ ሊብሬውን እንዲመለስ በአሰራር የተዘጋጀ ማንዋል አለ። በዛ መሰረት መስሪያ ቤቱ ላይ መጥቶ አመልክቶ መጨረስ ይችላል ማለት ነው። ይህ የምዝገባ ዘርፉ ከሚሰጣቸው አገልግሎቶች አንዱ ያው የባለቤትነት መታወቂያ ይሰጣል፣ ያው እግድ ይሰጣል። እግድ በማሽኖቹ ዙሪያ ከፍርድ ቤቱም ከባንክም እግድ ሲመጣ ያግዳል፣ አገልግሎት ይሰጣል። ከዛ በተጨማሪም የተለያዩ አገልግሎቶች ለምሳሌ ከእዳ እገዳ ነጻ መሆኑን አገልግሎት ይሰጣል። አንዳንድ ማሽኖች ከአገልግሎት ውጭ ሲሆኑ የሊብሬ የመመለስ ታርጋ የመመለስ ስራዎች ይሰራል። ታርጋ እንግዲህ የመመለሱና ሊብሬ የመመለሱ ጉዳይ በዋናነት
ቴክኒክ ኮሚቴ አለ የቴክኒክ ማኑዋል አለ ያንን ማኑዋል ሲያሟሉና ያ የቴክኒክ ኮሚቴ አምኖበት ይሄ ማሽን ጥቅም ላይ መዋል አይችልም አገልግሎት ላይ መዋል አይችልም በሚል ቴክኒካል ኮሚቴ ካመነበት ያንን ሊብሬ ወይም ደግሞ ታርጋ ምን እንመለስበት ሁኔታ አለ በተለያየ መልኩ አገልግሎት ላይ ሰጥ ይችላል ነገር ግን እነዛ አገልግሎት የማይሰጡ ማሽኖች ሙሉ ለሙሉ አገልግሎት መስጠት አለመቻላቸው በቴክኒክ ኮሚቴው ወይም ደግሞ በማኑዋል ያ ነገር ሲረጋገጥ ብቻ ነው ምን መልሰው በርካታ ንብረቶች ያገልግሎት ግዲያቸውን ሳይጨርሱ አካላታቸውን በመበታተን የይወገድልን ጥያቄ ይዘው እንደሚመጡና በአካል ለማረጋጋት ሲሞከር ግን የሌሉ መሆናቸው ይስተዋላል ይህ ደግሞ ስህተት መሆኑን የትራንስፖርትና ሎጂስቲክ ሚኒስተር የኮንስትራክሽን መሳሪያ ቁጥጥር ቡድን መሪ አቶ አቡበከር ሀጂ ተናግረዋል አንድ ሁለት ኬዞችን እንደዚህ እምናይባቸው አጋጣሚዎች አሉ እነዚህም ያልተለመዱ ናቸው በፊት ከነበረው ትሬንድ አንጻር ሲታይ አሁን ያልተለመዱ የይወገድልኝ ጥያቄዎች የተነሱ ነው የኮንስትራክሽን መሳሪያዎቹ የታሉ ሲባል በአካል መታየት ስላለባቸው አቋማቸው መረጋጋት ስላለበት ይሄ ሲደረግ ማቅረብ የማይችሉባቸውና ጥያቄያቸውን ገፍተው የማይጠይቁባቸው አጋጣሚዎች አሉ ስለዚህ ካላሳየህም ብሎ ማስገደዱ የለም እንዲወገድም ጥያቄ የሚያቀርበው ባለ ንብረቱ ነው ተመለሶ ሂደቱን ጠብቆ ደግሞ ክሊራንስ የሚወስደውም ባለ ንብረቱ ነው የሚሆነው ማለት ነው ፖሊስ በየጊዜው በሚያረጋቸው ቁጥጥሮች በወንጀል ደረጃ ሊያገኛቸው ይችላል በጥርጣሬ ደረጃ ሊያገኛቸው ይችላል አሁንም በቅርብ የተጠየቁ ጥያቄዎች አሉ ይሄንን እኛ ሙያዊ ድጋፎችን እናረጋለን አንደኛ ባለ ንብረቱ ነው ወይስ ይሄን ስራ እየሰራ ያለው ሁለተኛ ደግሞ ባለ ንብረቱ ካልሆነ ደግሞ በሌላ መልኩ የወንጀል ስራ እየተሰራ ስለሆነ ሙሉ ድጋፍ እናረጋለን ማለት ነው በከተማችን አብዛኛውን ጊዜ የተሽከርካሪ እርድ የሚፈጸመው በተለያዩ ጋራጆች ውስጥ እንደመሆኑ ለብረተሰቡ ህጋዊ አገልግሎትን ለመስጠት እንደሚሰሩና አጠራጣሪ ጉዳዮች ሲገጥሟቸው ለፖሊስ እንደሚያሳውቁ የጋራጅ ባለሙያዎች ተናግረዋል እዚህ ብዙ ስራ እንሰራለን ለተሽከርካሪዎች ብዙ የሰርቪስ አገልግሎት ሰጣለን ከዛ እንሻ ደግሞ የምክር ማግኘት እንሰጣለን ብዙ ጊዜ እንደዚህ ነገር ያጋጥመናል እንደዚህ ነገር ሲያጋጥመን ብዙ ጊዜ እኛ ይሄን ነገር የምንፈታ ከፖሊስ ጋር ነው ፖሊስ ለዚህ ነገር ብዙ ትብብር ይሰጣናል እኛ ከፖሊስ ጋር ነው ብዙ ነገር እንከላከላል በተቻለ መጠን ለሰራተኞቻችን እንነግራለን የሚመጣው መኪና ቼክ እንዲያደርጉ የሆነ ግር ያላቸው ነገር ካለ የሚጠራጠሩ ነገር ካለ ለኛ እንዲነግሩና እኛ ደግሞ ለሚመለከተው አካል ስለምንናገር እንደዛ እናረጋለን ከምንጠራጠረው ነገር ካለ ለፖሊስ ጥቆማ እናደርጋለን እንደዛ አይነት ነገር ግን ገጥሞና አቅም ከፖሊስ ጋር በቃ ያቁናል ትስስርም አለን ተጋግዘን ተደጋግፈን ነው እየሰራን ያለን ነው ስለዚህ የምንጠራጠረው ነገር ካለ እንደምንጠቆም ያቃሉ እነሱ ግለሰቦች በተሽከርካሪ ወንጀል ፈጽመው ከተጠያቂነት ለማምለጥ ወደ ጋራጅ ሲመጡ በጥንቃቄ እንደሚሰሩና ንብረቱንም በትኩረት አይተው እንደሚረከቡ ባለሙያዎች ይናገራሉ ብዙ ጊዜ እንደዚህ አይነት መረጃ እንሰማለን ልውጥ የሆኑ አዳዲስ እንትኖች ሲመጡ እንጠራጠራለን ላንቀበልም እንችላለን እኛ እንደዚህ አድርጎ ይሄ የሚያቆይ ነገር ሰርቶ የሚሄድ ከሆነ ሰርተንለት እንሸኘዋለን ግን ቆይቶ እንዲህ አይነት ነገር ጥያቄ ከተጠየቀ ላንቀበለው እንችላለን እኛ ያን ስራ አንቀበለውም እንመልሰዋለን ከአንድ መኪና ወደ አንድ የራሱም እንኳን ቢሆን እንደዚህ አይነት ስራዎችን እኛ አንቀበልም በፍጹም በቃ አንመልሰውም እንደዚህ አይነት ነገር እኛ አንሰራም ይላል አዲስ የሚቀየር ነገር ካለ ገዝቶ ያመጣል አንዳንዴ መኪናም ከራሱ መኪና ከሆነ ከዚህኛው መኪና ላይ ወደዚህኛው መኪና ላይ በሚሉን ጊዜ እኛ አንቀበልም ያንን ስራ አንቀበልም በትርቅ አናደርገው መኪና ሲረከቡ በደንብ አጣርተው መረከብ አለባቸው ማለት ማንኛውም ሰው መጥቶ ለሰራ ብቻ አይደለም ማሰብ ያለበት እንት ማለት ሁሉም ሰው ያሰራ ማለት አይደለም ገባ አይደለ አንዳንድ ሰው ለምሳሌ ወንጀል ሰርቶበት መጥቶም ይደብቃል ገራጅ ስራ ላይም ብሎ ይሄዳል አታቆም ይችላል ስለዚህ ሌሎች ባለጉዳዮች ማድረግ ያለባቸው ይሄን ነገር ማጣራት መቻል አለባቸው መኪናው ከየት ነው የመጣው የማን ነው ምንድነው ተብሎ በመዝገብ መያዝ አለባቸው እኛ ለምሳሌ መኪና ስንረከብ በመዝገብ ነው የምንረከበው ገባር የማን እንደሆነ ምን እንደሆነ በመዝገብ እንደረከው የሚሰራው ነገር ምን እንደሆነ ስለዚህ ሌላ ባለጋራጅ ማድረግ ያለባቸው ከእንደዚህ አይነት ነገር ይሄን ነገር መጠበቅ አለባቸው ማን የመጣው ነገር ሁሉ መቀበል የለባቸው ማረጋጋት አለባቸው ስለዚህ በዚህ ወንጀል መከላከል ይቻላል ከዛው ጭ ደግሞ ለሚያስረከቡ ሰው ማወቅ አለበት አሁን ለምሳሌ እኔ ባለጋራጅ ነኝ እኔ በሌለበት ለሰራተኛ ሰጥቶ ቢሄድ ያ ሰራተኛ የኔን ያህል ላይረከበው ይችላል ስለዚህ ባለ መኪና ማድረግ ያለበት ለባለ ድርጅቱ ነው ማስረከብ ያለበት መኪና ለሚሰራው ጋራጅ ባለቤት ማስረከብ ያለበት አንዳንድ ጊዜ ውጭ ጥሎ ይሄድና ያ ሰራተኛ ሊራ ሳይችላል በሌላ በሳይቆፍ ተነሱ ሊድ ይችላል ያ መኪና ስለዚህ ባለቤት ማድረግ ያለበት ይሄንን ነገር ለባለ ድርጅት ነው ማስረከብ ያለበት በተለያዩ አካባቢዎች ህጋዊ ባልሆነ መልኩ የተሽከርካሪ እርድ ሲፈጸም ህብረተሰቡ ለሚመለከተው ባለ ድርሻ አካላት ጥቆማውን ማድረስ እንዳለበት ተገልጿል አሁን በከተማችን ላይ በርካታ ተሽከርካሪ ስርቆት
እየተፈጸመ ያለበት ሁኔታ ነው አለው። የተለያዩ ጋራጆች ላይ የገወጥ እርድ እየተፈጸመ ሌላ ወንጀል ድርጊት ላይ የሚዳረግ ነገር እየተሰራ ያለ በመሆኑ ህብረተሰቡ ይህን ደዛ አይነት እንቅስቃሴ ባየ ጊዜ ለፖሊስ ጥቆማ እንዲያደርግ፣ ባለ ጋራጆቹ ባለ ንብረቶቹ የሚገቡ ተሽከርካሪዎች ለጥገና ነው ወይ የተሰረቁ ናቸው ወይ ሊብሬ ያላቸው ባለቤት ናቸው የሚለውን ማረጋገጥ መቻል አለባቸው። ምክንያቱም ኃላፊነት ስላለባቸው እነዚህ ነገሮች ያው በብዛት በድብቅ የሚሰሩ ናቸው። መሳሪያዎችም ሲፈታቱ ጥርጣሬም ላይኖር ይችላል ለጥገናም ሊሆን ስለሚችል። ግን እንደዚህ አይነት ተደብቆ የወንጀል ስራዎችን የሚሰሩ አካላቶች የሚኖሩ ከሆነ ደግሞ ማህበረሰቡ አይቶ በነቃት ለሚመለከተው የህግ ክፍል ማሳወቅ አለበት ማለት ነው። ይሄ ስራ የሚሰራ ከሆነ ምናልባት እኛም ጥቆማ የምናገኝ ከሆነ ከፖሊስ ጋር የምንሰራባቸው አጋጣሚዎች አሉ። ፖሊስም ደግሞ እንደዚያ ጥቆማዎች የሚኖሩ ከሆነ በማጣራት ሂደት የእኛን ድጋፍ ሙያዊ ድጋፍ የሚፈልጉ ቦታዎች ላይ ድጋፍ የሚደረግ መሆኑን ነው መግለጽ የምፈልገው። ከፖሊስ ጋር አንድ ሆነው መስራት መቻል አለባቸው። እንደዚህ አይነት ነገሮች ምንም ማለት አንተ ላይ መጥቶ የሚጨምርልህ ነገር የለም በፍጹም። በቃ የሚጨምርልህ ነገር ስለሌለ እንደዚህ አይነት ነገር ባይሰሩ፣ እንደዚህ ነገር ባይተባበሩ፣ ሌባን ባያግዙ ብለን ነው እኛ መልእክቴን ማስተላልፈው። እና መረጃዎች ቢመጡልን ያንን ደግሞ መረጃ በተለያየ ዘዴ ማድረስ ይቻላል። እኛውን ይሄ መስሪያ ቤት የራሱ ዌብሳይት አለው፣ የጥቆማ እንቀበልበታለን እና እዛ ጥቆማ ላይ መጥቶ ማመልከት ይችላል። ስልካችንም በማንኛውም ጊዜ መጥተው ወስደው በዛ ስልክ መረጃውን ሰጥቶ ጥቆማውን ማድረስ ይችላሉ። እኛም ደግሞ ያንን ጥቆማ ወስደን ለፖሊስ ወዳው ነው እናሳውቅበት ሁኔታ ይኖራል የሚል ነገር አለን። በአሁኑ ጊዜ በኢንቨስትመንት ምክንያት ወደ ሀገር ውስጥ የሚገቡትን ከባድ ማሽነሪዎችን አካል በህገ ወጥ መንገድ ሲበታትኑ የነበሩ ተጠርጣሪዎች ጉዳይ በቂ ማስረጃዎችን በመሰብሰብ ክስ እንደተመሰረተባቸው ምክትል ኢንስፔክተር ታሪኩ ዳዊት ተናግረዋል። ከቀረጥ ነጻ የሚገቡ ማሽኖች ናቸው። መንገድ ትራንስፖርት ወይም መንግስት አካል ፍቃድ ሳይሰጥ መበተንና ማሳረድ አይቻልም። ተሽከርካሪዎቹ ተይዞ በፖሊስ ኤግዚቢት ላይ ነው አሉት። ተጠርጣሪዎቹ ምርመራ ላይ ነው አሉት። ምርመራ በስፋት ማጣራት ያለብን ስለሆነ ምርመራ ላይ ነው አለው። ውጤቱን ቀጣይ ምርመራችን ስንጨርስ የምናሳወቅ ይሆናል። ወንጀል ፈጻሚዎች ከድርጊታቸው እንዲቆጠቡና ሰርተው እንዲለወጡም መልእክት ተላልፏል። ለመንግስት እውቅና ሳይሰጡ በታት ነው ወይም ደግሞ አርዶ መሸጡ አንደኛ የመንግስት ገቢ ሊቀንስ ይችላል ወይም ደግሞ ሊያሳጡት ይችላሉ። መንግስት እንግዲህ ያው በከረንሲ ነው የሚገቡት። መንግስት ብዙ ብር አውጥቶ ነው ተሽከርካሪ የሚያስገባው። ያንንም ሊያሳጡት ይችላል። ህጋዊ በሆነ መልኩ ከሄደ መንግስት ማግኘት የሚገባውን ነገር ያገኛል። ግለሰቦችም ሊጠቀሙ የሚችሉትን ነገር ሊጠቀሙ ይችላሉ። ግን ላላስፈላጊ ወጪ ግለሰቦችም ሊዳረጉ ይችላሉ። ማንኛውም የመንግስት አካል ፍቃድ ሰጪ ፍቃድ ሳይሰጥ በተሽከርካሪ መበተን አይቻልም፣ ወንጀል ነው። በህጋችን የተደነገገ ነው። ህገወጥ እርድ ወንጀል ነው። ከዚህ ጋር ተያይዞ በህገወጥ መንገድ መኪና የማያሳርዱ ሰዎች ወንጀል ሆኖ መሆኑን አውቆ ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ። አስምሬ መናገር የምፈልገው የኮንስትራክሽን መሳሪያ ባለቤት ሆነው ሊብሬ ኖሯቸው የኮንስትራክሽን መሳሪያዎቹ ስራ ላይ መዋል የማይችሉ ወይ ተጠግነው ስራ ላይ መዋል የማይችሉ ከሆነ በህጋዊ አግባብ ሂደትን በጠበቀ ሁኔታ ከየትኛውም የአሰራር ክፍተቶች ነጻ በሆነ ሁኔታ መጥተው አመልክተው አገልግሎቶችን ማግኘት ይችላሉ። የማይኖሩ ከሆነ እሱ የራሱ የሆነ ሀገር ላይ ብክነት የሚያመጣ ነው የሚሆነው። ስለዚህ ባለንብረቶች ይህን ሁኔታዎች እንዲከተሉ ነው። ሌላው ደግሞ በወንጀለኞች የሚሰሩ ስራዎች ካሉ ደግሞ አንደኛ ከዚህ ተግባር እንዲታቀቡ ነው።